ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። በዘገባዎቻችን ያልተሰሙ አዳዲስ የዝውውር ዜናዎች ተካተውበታል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ትናንትና የእንግሊዝ ብሔራዊ ቡድን ሶስቱን የመለያ ምቶች የሳቱት ጥቁር ተጫዋቾች ናቸው በቆዳ ቀለማቸው እና በተለይም ደግሞ የአርሰናሉ የ19 ዓመት ተጫዋች ቡካዮ ሳካ ላይ ከጨዋታው በኋላ የዘረኝነት ጥቃት የደረሰበት ነው የሚገኘው። ይህንን ተከትሎ የእንግሊዝ እግር ኳስ ማህበርም የእንግሊዝም እንደ መንግስትም ከፍተኛ የሆነ ክትትል እናደርጋለን፣ በፍጹም ያልተገባ ነው በሚል እየተከላከሉት ይገኛሉ። 19 ዓመቱ ላይ ይገኛል እና በተመሳሳይ አሰልጣኙ ጋሬት ሳውዝጌትም ይህንን ኃላፊነት ለዚህ ተጫዋች መስጠት አልነበረባቸው፣ ምንም እንኳን ግሩም ተጫዋች ቢሆንም 19 ዓመቱ ስለሆነ ይህንን ትልቅ ኃላፊነት በትልቅ ውድድር ላይ የመጨረሻውን ወሳኙን ፍጹም ቅጣት ምት እንዲመታ ኃላፊነት ሊሰጠው አይገባም ነበረ በሚልም ቀድሞ የማንችስተር ዩናይትድ ተጫዋች ሮይ ኪን አስተያየቱን ሰጥቷል። ስተርሊንግና ግሪሊሽን የመሳሰሉ ተጫዋቾች ነበሩ። እነዚህ ተጫዋቾች ለመምታት ኃላፊነት መውሰድ ነበረባቸው ከቡካዮ ይልቅ በሚል አስተያየት ሰጥቷል። ሞሪኒዮን በተመሳሳይ ስተርሊንግ፣ ሎክሻው እና ሶንሴት አሉ በሚል ጥያቄ አቅርበው ቡካዮ ሳካ ሳይሆን እነዚህ ተጫዋቾች ናቸው ፍጹም ቅጣት ምቱን መምታት ይገባቸው የነበረ በሚል አስተያየት ሰጥተዋል እና አሰልጣኙ ላይም ጫና በርትቶበታል። ነገር ግን ቡካዮ ሳካን እንደዚሁም ሁለቱን የማንችስተር ዩናይትድ ተጫዋቾችን ጄዳን ሳንቾንና ራሽፎርድን የሚከላከሉ አስተያየቶች ከተለያዩ የቀድሞ ተጫዋቾችም ከስፖርት ሰዎችም እየተሰጡ ይገኛሉ። ወደ ዝውውር መረጃችን ስናምራም ብራይተን ለቤን ዋይት ዝውውር የምፈልገውን ገንዘብ አልቀረበልኝም የሚል መግለጫ ሰጥቷል። አርሰናል 45 ሚሊዮን ፓውንድ ማቅረቡ ሲነገር ነበረ። 5 ሚሊዮን ፓውንድ ደግሞ የተጫዋቹ አቋም እንደዚሁም የአርሰናል ቀጣይ ጊዜ ውጤት እየታየ የሚጨምር ገንዘብ ነበር ያቀረበው። ይሄ ደግሞ ለተጫዋቹ ያስቀመጥኩትን የገንዘብ መጠን የሚያሟላ አይደለም ብሏል እና ብራይተን ቀጣይ አርሰናል ተጨማሪ ገንዘብ ማቅረብ ይኖርበታል። ሪያል ሶሲዳድ ማትሪያንን ማስፈረሙን በዚህ ሳምንት ይፋ እንደሚያደርግ ይጠበቃል። 29 ዓመቱ ላይ ይገኛል። ባለፈው 6 ወራት በአርሰናል ሊቆየ ነው በውሰት ይህ ተጫዋች። አርሰናል ግብ ጠባቂ ይፈርማል እና ተጫዋቹ ለማስፈረም ፍላጎት ነበረው። ነገር ግን ይህ ተጫዋች ወደ ስፔን አቅንቶ ለሪያል ሶሲዳድ ለመጫወት ከጫፍ መድረሱ ነው የተነገረው። ምናልባት በሰዓታት ውስጥ አሊያም ደግሞ በቀጣይ ቀናት ይፋ ይደረጋል ተብሏል። በመጨረሻም አርሰናል በዩሮ 2020 ላይ በጣም ድንቅ የሆነ እንቅስቃሴ ማሳየት የቻለው ዳምስጋርድን ለማስፈረም ሪያል ማድሪድ ጥሩ ጉዞ እያደረገ ነው የሚል መረጃ ቱቶ ስፖርት ይዞ ወጥቷል። ሳምፕዶሪያ ይገኛል። የተጫዋች 21 ዓመቱ ነው። አማካዩ በተለይ እንግሊዝ ላይ ያስቆጠራት ግሩም ጎል የምትታወስ ናት እና ለእንደዚህ አይነት ተጫዋቾች እንደዚህ አይነት ውድድሮች ምን ያህል አስተዋጽኦ እንደሚያደርጉ ይሄ የሚያሳይ ነው። ባርሴሎና፣ ሊቨርፑል፣ ኤሲ ሚላን፣ ሌሎችም ትላላቅ ክለቦች እየፈለጉት ይገኛሉ። ሊዮኔል ሜሲ እንግዲህ ለመጀመሪያ ጊዜ ለሀገሩ ዋንጫ አስገኝቷል። የምንጊዜም የመድራችን ምርጥ ተጫዋች በሚል ይሞካሻል። ግን ደግሞ በሌላ መንገድ ሲታይ ይህ ተጫዋች በፍጹም እንደዛ ሊባል አይችልም። ከሀገሩ ጋር ምንም የሚያሳካው አይነት ዋንጫ የለም፣ ድል የለም እና የምንጊዜም የምድራችን ምርጥ ተጫዋች ለመባል ደግሞ ምናልባትም ከሀገሩ ጋር የሚያሸንፈው ትሮፊ ሊኖር ይገባል የሚል ሀሳቦችን ይሰነዘሩበት ነበረ። በተለይ በተቀናቃኞቹ ከማይደግፉት ከሚቀናቀኑት ወይም ደግሞ እሱ ላይ ትችት ከሚሰነዝሩ ሰዎች እንደ ዋነኛ ነገር የሚነሳው አርጀንቲና ብሔራዊ ቡድን ጋር ምንም ያሳካው ዋንጫ የለም በሚል ነበረ። በክለብ ደረጃ ሜሲ ከፍተኛ የሆነ ስኬት አለው። ሆኖም ግን በኢንተርናሽናል ጨዋታዎች ከሀገሩ ጋር ምንም አይነት ስኬት አልተጎናጸፈም ነበረ። በአሁኑ ግን ከሀገሩ ጋር የኮፓ አሜሪካ አሸናፊ ሆኗል። ብራዚልን ነው ያሸነፉት። ዲማሪያ ደግሞ ግብ ያስቆጠረው ተጫዋች ነው። ሊዮኔል ሜሲ በሚገርም ሁኔታ ምናልባትም ዋንጫው የሱ ነበረ የሚመስለው። ምክንያቱም ብዙዎች ይሄ ተጫዋች ምናልባትም እግር ኳስን ሪታየር ሳያደርግ ወይም ከእግር ኳስ ሳይዘናበት ምናልባትም ለሀገሩ አንድ ነገር ቢያስገኝ የእግር ኳስ ህይወቱን ሙሉ ያደርግለታል በሚል በከፍተኛ ደረጃ ሲነሳ ነበረ። ልክ ኮፓ አሜሪካን ሲያነሱ ግን ሊዮኔል ሜሲ ነበረ በግሉ ተጫዋቾቹ ወደ ላይ የወረወሩ ደስታቸውን ሲገልጹ እሱም በከፍተኛ የደስታ ስሜት ሆኖ ነበረ ስንመለከተው የነበረው እና ከዚህ አንጻር ሊዮኔል ሜሲ ምን ያህል ከፍተኛ ጫና ውስጥ እንደነበረ አመላካች ነበረ። አሁን ላይ ግን ምናልባትም የኮፓ አሜሪካ እንደ ዓለም ዋንጫ አይነት ትልልቅ ዋንጫ
ዋንጫዎች ባይሆንም ቢያንስ ግን ከሀገሩ ጋር አንድ ነገር አሳልፈዋል። አሁንም ተቺዎቹ የኮፓ አሜሪካ ኮ ብዙ የሚደነቅ ቶርናመንት ውድድር አይደለም እና ይሄን በቂ አይደለም የሚል ደግሞ ትችት ውስጥ እየገቡ ነው የሚገኙት። ሆኖም ግን ሊዮኔል ሜሲ ግን ለመጀመሪያ ጊዜ ከሀገሩ ጋር የኮፓ አሜሪካ አሸናፊ ሆኗል ማለት ነው። ተቺዎችም እናልባትም አፋቸውን ያዙበት እሱም ደግሞ ለሀገሪ ምንም ሳላደርግ የሚለው ቁጭትን ያስታገሰበት መሽት ሆኖ አልፏል ማለት ነው። ከዛ ውጪ የኔማር ደግሞ በጣም አሳዛኙ እናልባትም ከሀገሩ ጋር እንግዲህ ኮፓ አሜሪካ እንዳግም ሊያነሳ ተቃርቦ የነበረበትና በሀገሩ አስተናጋጅነት በተደረገው የኮፓ አሜሪካ ደል ያልቀና በጣም አሳዛኝ ተጫዋች ሆኗል። ምሽቱን ሲያለቅስም ተመልክተናል ማለት እንችላለን። ከዛ ውጪ ግን ከሉዌኔል ሜሲ ጋር ተቃቅፎ ደግሞ የቡድን አጋሩ ነው። ከዛም ውጪ በጣም የሚዋደዱ ጓደኛሞች እንደነበሩና አስተውላለንና ከዚህ አንጻር ሁለቱ ተቃቅፈው አይተናቸዋል። ምናልባትም ምንም እንኳን በብራዚል ብሔራዊ ቡድን ዋንጫ ማጣት ኔማር ቢከፋም በጓደኛው መደሰት ደግሞ እንደተደሰተ በሌላ በኩል ማየት ይቻላል ማለት ነው። ሜሲ ግን ለመጀመሪያ ጊዜ ከሀገሩ አርጀንቲና ጋር የባለድል ሆኗል ማለት ነው። የኮፓ አሜሪካ አሸናፊ ሆኗል ማለት ነው። ምናልባትም ለባሎንዶር እንግዲህ የሚያንደረድረው ጉዳይ ሊሆን ይችላል። በእርግጥ በክለብ ደረጃ ምንም ያሳካው ነገር የለም በዘንድሮ የውድድር አመት። ግን ደግሞ ያው ሊዮኔል ሜሲ የአምስት ጊዜ ባሎንዶር አሸናፊ የኮፓ አሜሪካ ዋንጫ ማንሳቱ ተመራጭ ሊያደርገው ይችላል የሚሉ ግምቶችም እንዲሁ የተበራከቱ ነው የሚገኙ። ለመጀመሪያ ጊዜ ሊዮኔል አንድሬስ ሜሲ ከሀገሩ አርጀንቲና ጋር በ34 አመቱ የኮፓ አሜሪካ አሸናፊ ሆኗል ማለት ነው። የተወደዳችሁ አድማጮቻችን ለሰዓቱ ያዝንላችሁ አጫጭር ስፖርታዊ መረጃዎቻችን እነኚሁ ናቸው።